Artis Asras Mı'nın Sabah Sitesi. ይህ የአዲስ 1879 የግርጌ ማስታወሻ ነው። ኩርምት ልፍስፍስ ብሎ ለመቀመጥ ከማይመቸው ወንበር ላይ ተቀምጦ የደከመው ለጋ ወጣት አየሁ ይላል ዶክተር ፈቀደ አጓር የልብ ጠጋኙ ማስታወሻ በተሰኘው መጽሐፉ ላይ እንደማውቀው እርግጠኛ ነበርኩ። እሱም እንዳየኝ ብድግ ብሎ ወደኔ መጣ። ለውራት ያክል ከከተተል በመራቁ መሰለኝ አሊያም መዳኒቱን አቋርጦስ ኖሮ ጉዳቱ ጥያቄ በሚያስነሳ መልኩ ግልጽ ነበር። ረጅም የሚባል ቆመት ቢኖረውም ቀና ብሎ ለመሄድ የሚያስችል አቅም የለውም። ልቡ ተይዟል። እናም በዚህ በለጋድሜው ገና መሮጥ ሲጀምር ተያዘ። ከከፍተኛ ድካሙ ባሻገር በፍጥነት የሚደቃ ልቡ ስውር እያረገና እያዞረ ቁጭ በል አሊያም ተኛ ይለዋል። በከፍተኛ ሁኔታ ወደ ኋላ የሚያፈሰው አንደኛው የልቡ ቫልቭ ነበር ለዚህ ሁሉ የዳረገው። ወደ ምርመራ ክፍሌ ውስጥ ገባንና ያለበትን ሁኔታ መርምረን መድኃኒቶቹን እንደገና እንዲጀምር አደረግን። ከዚያም ምን ነው ስለው ክትትሉ ሰለቸኝ። ለአመታት መድኃኒት ዋጥኩ። ለውጥ ከማየት ይልቅ እየደከመኝ መጣ። በመጨረሻም ሁሉንም ነገር ትቼ ወደ ገዳም ገብቼ ጸበል ይሻለኛል ብዬ ለሶስት ወር በዚያው ከርሜ መምጣቴ ነው አለኝ። በልብ ማዕከል ውስጥ ይህንን ቀዶ ጥገና ለማድረግ የአላቂ ቃዎች ችግር ነበረብንና በፍጥነት መስራት አይቻልም ነበር። በዚህ አንጀት በሚበላ ልጅ ሁኔታ ስሜታዊ ሆኜ ነበር። ስለዚህም መፍትሄው የልብ ቀዶ ጥገና እንዲሆንና መድኃኒቶቹን ጊዜ ለመግዛትና ጉዳት ለመቀነስ መሆኑን አስረዳሁት። አቅም እንዳለውና ከኪሱ ገንዘብ ከፍሎ ማሰራት እንደሚችል ጠየቅኩት። አይደለም በመቶ ሺዎች የሚቆጠር ገንዘብ ከፍሎ ማሰራት ይቅርና ከታላቅ ወንድሙ ጋር ተከራይተው የሚኖሩበትን አንዲት ደሳሳ ቤት ክፍያ እንኳን ለማሳካት ከፍተኛ ተጋድሎ እንደሚያደርጉ ነገረኝ። አሁን ላይ ሰላም የነሳኝ ወንድሜን ማገዝ ቀርቶ ሸክም የሆንኩበት ጉዳይ ነው አለኝ። ጤናዬ መልካም በነበረ ጊዜ ሁለታችንም እንሰራ ነበረ። ከራሳችን አልፈን ገጠር ለሚገኙት ቤተሰቦቻችን እንተርፍ ነበር። አሁን ላይ ሁሉም ጫና ታላቅ ወንድሜ ላይ ነው። ገጠር የሚገኙት ቤተሰቦቻችንም ከኛ ብዙ ይጠብቃሉ አለኝ። እድል ደርሶት ቀዶ ጥገና እስኪሰራ በመጠባበቅ ላይ ለሚከሰተው ሞትም ይሁን ማንኛውም የጤና እክል ከመቀበል ውጪ ሌላ አቅም አልነበረውም። የቀዶ ጥገናውም መቼ እንደሆነ ፈጣሪ ብቻ ነው የሚያውቀው። ሞክሬ የማላውቀውን ነገር ለማድረግ ከራሴ ጋር ሞከርኩ። ግን ለምን አልሞክረው እያልኩ ከራሴ ጋር ብዙ ካወጣው ካወረድኩ በኋላ ይረዱት ይችላሉ ብዬ ወደ አሰብኳቸው ሰዎች ስለዚህ ልጅ ለማሳወቅ ወሰንኩ። እኔ ቀዶ ጥገናውን በነጻ በመስራት እነሱ ደግሞ በሆስፒታሉ የሚከፈለውን ብር እንዲሸፍኑለት ለመጠየቅ ነበር። ስፈራ ሲቸር ወደ አንደኛው ግለሰብ ሄድኩት። ከኔ ጋር በመልካም የመግባባትና በመርዳት ብዙ የማውቃት አንዲት ልበ ብርሃን ባለሀብት ዘንድ ቢሮ ሄጄ አንኳኳው። ስለዚህ ወጣትም ጊዜ ወስጄ አስረዳኋት። ቀጥሎ ወደ ራሴ የቤተሰብ አባላት ሄጄ ራት ቢጤ አዘጋጅቼ የዚህን ወጣት ልጅ ታሪክ ነገርኳቸው። በውጤቱም በእነዚህ በሁለት ውይይቶች የዚህ ልጅ ቀዶ ጥገና በፍጥነት እንዲሰራ የሚያስችል ገንዘብ አገኘው። ያጠቃላይ ቀዶ ጠጋኝ ሐኪም እስከሆን ድረስ በሀገሬ ምድር በነፃ ዕውቀትን አግኝቻለሁ። የልብ ቀዶ ጥገና ሕክምና በህንድ አገር ለሶስት ዓመታት የትምህርት ዕድል ላገኝ የቻልኩት ለድሃ ሕዝቦች በሚደረግ የእርዳታ ኮታ ነው። እናም በእነዚህ
በዳዝ ቦይስም ያገኘሁትን እውቀት ጉልበቴና ጊዜ እስከፈቀደ ተመልሼ ማገልገል እንዳለብኝ ይሰማኛል። ይህን ሳደርግ ደግሞ ከፍተኛ የእርካታ ስሜት ይሰማኝ ነበር። ይሁን እንጂ ከዚህ በተሻለ መንገድ እንዲሆን የውስጥ ፍላጎቴ ነበር። ምክንያቱ ደግሞ እኔ ያለኝ መሳሪያ ሙያዬ ብቻ ሲሆን በዚህ ልጅ ሕይወት ላይ እንደታየው ብዙ ቅን ሰዎች ካልታከሉበት ለብቻዬ ምንም ማድረግ አልችልም። አንደኛውን የግራ ልብ በር መቀየር ይፈልግ የነበረው ይህ ወጣት ያለምንም እንከን ቀዶ ጥገናውን አከናወነ። በቀዶ ጥገናው የልብ ምት መቋረጥ ወይም የደም መፍሰስ ሳይከሰት ሰላማዊ የግራ አንድ የልብ በር ቅየራ በብረት ቫልቭ ተካሄደ። በፍጥነትም ማገገም ጀመረ። ድካማችንና ውጥረታችን ፍሬያማ ሆነ። ከሙያዊ ጥረት ባሻገር ሰዋዊ ምኞትና ፍላጎታችን ሰመረ። ከእጆቹ ካንገቱና ካልባሳቱ የቅዱስ ጊዮርጊስ አርማ የማይለየው ይህ ለጋ ወጣት በስተመጨረሻ ለዘመናት የሚጓጓለትን ቀዶ ጥገና ሊያገኝ ወደ ሆስፒታል በጠራነው ጊዜ ምኞቱን ገልጾልን ነበር። ከቀዶ ጥገናው ጤናው ተመልሶለት የናፈቀውን የቅዱስ ጊዮርጊስ ማሊያ ለብሶ የጊዮርጊስን ጨዋታ በአዲስ አበባ ስቴዲየም መታደም መሆኑን ደግሞ ደጋግሞ ያጫውተኝ ነበር። ምንም እንኳን እኔ ተወልጄ ባደግኩበት መሳለሚያ ተብለው የሚጠራው ሰፈሬ የቡና ገበያ እግር ኳስ ክለብ ተጫዋችና ደጋፊ በእጅጉ የሚበዛበት ቢሆንም በእኔ ልብ ስር የቡና ገበያ ድጋፍ የተሰነቀረውን ነፍሱን ይማረውና በታላቅ ወንድሜ የተለየ የቡና ገበያ ስፖርት ክለብ ፍቅር ነበር። ከልጅነት ያነስቼ በታላቅ ወንድማችን አጋፋሪነት በስታዲየም ተገኝተን የቡና ገበያን ጨዋታን እየኮመኮምን ነበር ያደግነው። ከስቴዲየም መልስም ታላቅ ወንድማችን የሰፈሩን ሰው ሰብስቦ ስለ ጨዋታው ሲዘግም መስማት በጣም ያዝናናኝ ነበር። በትምህርትና በሥራ ለብዙ ዓመታት በገጠሪቱ ኢትዮጵያ ቆይቼ የልብ ቀዶ ጥገና ለመማር አዲስ አበባ ከመጣሁበት ጊዜ አንስቶ ላለፉት 8 ዓመታት የፀጉር አስተካካይ ደንበኛዬ አንድ ግለሰብ ነው። እናም ላለፉት 8 ዓመታት በልዩ ፍቅርና መስተንግዶ አብረን ቆይተናል። ይህ ፀጉር አስተካካይ ታዲያ ቅልጥ ያለ የቅዱስ ጊዮርጊስ ደጋፊ ነበር። ዛሬ ፀጉሬን ካስተካከለኝ በኋላ የወትሮውን የቡናና ጊዮርጊስ ቀልድና ብሽሽቃችንን ከጨረስን በኋላ አንድ ሰው ላስተዋውቅ ብዬ ወደምሰራበት ሆስፒታል ወሰድኩት። በሆስፒታሉም በጥሩ ሁኔታ ያገገመውን ቅልጥ ያለውን የቅዱስ ጊዮርጊስ ደጋፊውን ታካሜን አስተዋወቅኳቸው። ደስ የሚል ጊዜ አሳለፍን። ሁሉን ነገር በትዝታ ማውራት ጀመርን። ዶክተር ፈቀደ አግዋር የልብ ጠጋኙ ማስታወሻ በሚለው መጽሐፋቸው ቡናና ጊዮርጊስ በልብ ሕክምና ብለው የጻፉትን በሙያም ደግሞ የልብ ጥገናውን በአግባቡ የከወኑትን ሥራቸውን እንዲህ አቀረብ ነው። የሀገር ልጆች ሥራቸውን ጽፈው እንዲህ ሲነግሩን ደስ ይላል። የዶክተር ፈቀደ አግዋርን የልብ ጠጋኙን ማስታወሻ እንድታነቡት ጋብዘናችኋል። ለሚሰጡት ወገናዊ አገልግሎት፣ መልካም ሥራ፣ ድንቅ ተግባር እናመሰግኖታለን። እጅ ነስተናል። ዕድሜ ከጤና ጋር ይስጦት ብለናል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። አጋርተው ደግሞ ሲመለሱ ዝህ የሚለውን የጣት ምልክት እንደተለመደው እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። አዲስ 1879